አንቺ መሳቅ እንደሱ ነው? መሳቅ እንደሱ ነው? ሳቂ እስኪ እኚህ በስኪ ይሄ ብዙ ነው ጥርሱ። እስኪ ጥርስ ሸታለ ማናት እቺ? ወይኔ ቂጡ ታየ። አሜን ትወጂኛለሽ፣ ትወጂኛለሽ። ይሄ ኩል ነው አይደል? እዚህ ጋር የገባሽው እዚህ ጋር ያለው ምንድን ነው? ኩል ቆንጅዬ ለመሆን እዚህ ጋር ቻፕስቲክ ትቀበያለሽ። አንቺ ላይ ማናክሩ እሺ፣ ሞባያቸው ሳሚያቸው እስቲ እሺ። እነሱ ሞቋቸው አንዴ አሜን በያቸው። እስኪ ማይ ሀይ በያቸው። ሀይ ማማ ሄዳለች። እስኪ እግርሽን ሳሚያት። አሜን እግርሽን ማቢያት። እስኪ እስኪ ሳሚያት፣ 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 አንቺ ሳሚያት ማቢያት። እኔ ነው የምልልሽ። እስኪ እኝ በይ። ጥርስ ፍንጭት ነሽ እንዴ? እኝ እኝ። እስኪ ፀጉርሽ የት አለ? ፀጉርሽ እማ እጅሽን አውጪ። ማንጎን የታረግሽው? ማንጎን የታረግሽው? የታል ማንጎ ማንጎ የታረግሽው ማንጎ? ማማ ማሪው ፓፓ የታረግሽው? ማየውን የታረግሽው? ማንጎ ማንጎን ብልት እንድታደርጊው የት ካረግሽው? በይ የት ካረግሽው? ዳቦ ዳቦ ቤስኪ ጃባ ማንጎ ማንጎ ነው። ታዲያ የት ሂጅ ነው? የት ሂጅ ነው? ወደ ውጭ መውጣት አይቻልም። ወደ ውጭ መውጣት አይቻልም። እሺ እሺ፣ ልትሄጂ ነው? ዞር በይ ወደዚህ፣ ዞር በይ ወደዚህ። እንኪ ዞር በይ። ማን ነው ማለት? ቢያቸው ናቸው። ቢያቸው በቃ ቻው ተመልካቾቼ፣ ቻው ቢያቸው። እወዳቸዋለሁ፣ እወዳቸዋለሁ።